Audio Jungle. ሰላም ሰላም የተወደዳችሁና የተከበራችሁ የኢትዮ ፖስት ተከታታዮቻችን ሰሞኑን ዓለምን እያስጨነቀ ስላለው የኮሮና ቫይረስ ነብይ ብርቱካን ጣሰው እና እንዲሁም እህተ ማርያም በተለያዩ ጊዜያቶች የተለያየ ትንቢትን በማየት አስቀድሞ አንዳንድ አደጋዎች በፖለቲካም ይሁን በታሪክ እንዲሁም እዛች ሀገር ላይ ሊደርሱ የሚችሉ ሰቅጣጭና አስፈሪ መቅሰፍቶችን ሲተነብዩ እንዲሁም ህዝቡ ምን ማድረግ እንዳለበት አንዳንድ የጠነቃቄ እርምጃዎችን ሲያስተላልፉ እንደነበር እናስታውሳለን። ሰሞኑን ከኮሮና ቫይረስ ጋር በተያያዘ ነብይ ብርቱካን ጣሰው የተናገረችውን ትንቢት አንዳንድ የክርስቲያን ዌብሳይቶች ይዘው ተወጥቷል። እንደሚከተለው እናቀርባለን። በየካቲት 21 ነብይ ብርቱካን ስለ ሀገራችን ኢትዮጵያ የተናገረችው ትንቢት። አንደኛ ትንቢት፣ ምድሪቷን ሊያስጨንቅ የመጣው ዲያብሎስ አየሁ። በሰሜን አካባቢ አቧራ ሲያስነሳ አየሁ። በሌሎችም ቦታዎች ደግሞ የተለያዩ አደጋዎችን ለመጣል ሲያቅድ አየሁ። በሃይማኖት ሽፋን አድርጎ የብዙ ወጣቶችን ደም ሊያፈስ የመጣ መንፈስ አያለሁ። ተኩስ ጭምር ያለበት እስከ ቤተ መንግስት ድረስ ነውጥ አየሁ። ይሄ መጀመሪያ ትንቢቷ ነው። ቀጥሎ ደግሞ ያለው ሁለተኛ ትንቢቷ፣ በትላልቅ ሆቴሎች ጭምር ቦምብ ሊያፈነዱ ከተማውን ሊያሸብሩ የመጣ መንፈስ አያለሁ። ሶስተኛ ትንቢቷ፣ አንድ ታዋቂ ሰው ሲሞት አያለሁ። በሱም የተነሳ ሰው ሁሉ ሲደነግጥ አያለሁ ትላለች። ስለ ኮሮና ቫይረስ ደግሞ ኮሮና ቫይረስ ወደ ምድራችን ኢትዮጵያ ጠላት ዲያብሎስ ሊያስገባ ብዙ ሞክሯል፣ ግን አልቻለም። እግዚአብሔር ምድሪቷን ስለጠበቃት ነው። ጸሎት፣ ጾም፣ ጸሎት ይዛችሁ ጸልዩ፣ እግዚአብሔር እጇን ይገልብጣት ብላለች። እንግዲህ ያው ኮሮና ቫይረስ እንደማይገባ ተንብያለች ነብይ ብርቱካን ጣሰው። እንግዲህ ይህ ትንቢቷ እንዲሰራ ተግታችሁ ጸልዩ ምዕመናን። ኮሮና ቫይረስ በጣም አስቸጋሪ እና ብዙ ሰዎችን እየቀጠፈ ያለ በሽታ ነው። በመሆኑም ይህ በሽታ ከሀገራችን እንዲርቅ ምኞታችን ነው። ወደ ቀጣዩ የእህተ ማርያም ትንቢት ስንሄድ የእህተ ማርያም በጣም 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 ከበድ ያለ ትንቢት ነው። እንደሚቀጥለው ይቀርባል። Oh, oh, oh.
Audio Jungle. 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 Audio Jungle.